በኢትዮጵያ የሚሰጠው የአሽከርካሪዎች ስልጠና ጉድለት ለትራፊክ አደጋ መበራከት የራሱ የሆነ አስተዋጽኦ እንዳለው ተገለጸ። ይህንን ችግር ከማቃለል አኳያ የአሽከርካሪዎች ክህሎት ለማሳደግ እንዲያስችል በማሰብ የላቀ ዘመናዊ የአሽከርካሪዎች ማሰልጠኛ አካዳሚ ተከፍቷል። አስናቀ ማርሸት ተጨማሪ ያለው። እንደ ፌደራል ትራንስፖርት ባለስልጣን መረጃ በኢትዮጵያ 535 የሚሆኑ ከከባድ እስከ ቀላል የአሽከርካሪዎች ማሰልጠኛ ተቋማት ይገኛሉ። በሀገሪቱ ከሚከሰቱ የትራፊክ አደጋ መንስኤዎች 75% የሚጠጉት በቀጥታም በተዘዋዋሪ የአሰልጣኞች ብቃት ማነስና ክህሎት መጓደል ነው። ይህን ችግር ከማቃለል አኳያ ምሳሌ የአሽከርካሪዎች ማሰልጠኛ አካዳሚ ሊከፈትሏል። በመክፈቻው ስነ ስርዓት ላይ ከትራንስፖርት ሚኒስቴር ከፌደራል ትራንስፖርት ባለስልጣን እንዲሁም የተለያዩ አካላት ተገኝተዋል። የትራንስፖርት ሚኒስትር ዳግማዊት ሞገስ በመክፈቻው ስነ ስርዓት ላይ እንደተናገሩት ተመርቆ ስራ የጀመረው ማሰልጠኛ ተቋም በዜጎች ላይ የሚደርሰውን የትራፊክ አደጋ ከመቀነስ አኳያ ትልቅ አቅም ይኖረዋል። ተወዳዳሪና ብቁ የሆኑ አሽከርካሪዎች እንዲኖሩን የሚያደርግ ይሄ ደግሞ ለሙያውም ለዘርፉም ብቻ ሳይሆን ከዜጎች ደህንነት ጋር ከዜጎች ህይወት ጋር ተያይዞ የምንመለከታቸውን ችግሮች ለመቅረፍ የሚያግዘንና አንድ ደረጃ ወደፊት የሚወስደን ትልቅ ሐሳብ ያለው ፕሮጀክት ነው። በትራንስፖርት አገልግሎት ዘርፍ ለተሰማሩ ተቋማትም አቅም ከመጣናከርና ከመደገፍ አኳያ መንግስት እየሰራቸው የሚገኙ ተግባራት እንዳሉ ሚኒስተሩ አክለዋል። የግሉ ዘርፍን ለማበረታታት የሚፈለገው የጥራት ደረጃን ያለው ስልጠና እንዲሰጡ በመንግስት ከካሪኩለም ከመቅረጹ ዲዛይን ከማረጉ ጀምሮ ያሉ ስራዎች በምን መንገድ ይተግበሩ የሚለውን በዛ ማቀፍ ውስጥ ለማየት ጥረት አድርገናል። አሁን እየተገበረን ያለነው እንዳነሳሁላችሁ በሁለተኛው መቶ ቀን እቅዳችን ያስቀመጥነው የብቃት የማረጋገጥ ተግባር በዋናነት ለትራንስፖርት ሚኒስቴር ተጠሪው ከሆነው የትራንስፖርት ባለስልጣን መስሪያ ቤት ላይ ነው። ብዙ ስራዎች ስራውን በደንብ በዝርዝር ለማየት ወይም ቼክ ኤንድ ባላንስ ለምንለው ለሚሰራም የሚጠየቅም በሌላ አካልም መፈጸሙ የሚረጋገጥ ተቋም ሳይሆን ሁሉን ነገር ጠቅልሎ የያዘ ስለሆነ ምናልባት የሚከሰቱት ችግሮች እኛው በእኛው ሁሉንም የምንሰራቸው ስለሆነ የፌዴራል ቴክኒክና ሙያ ትምህርት ስልጠና ኤጀንሲን በዚህ ሂደት ውስጥ ማስገባት አለብን ብለን አምነን ከነሱ ጋር በጋራ መስራት ጀምረናል። ምሳሌ የአሽከርካሪዎች ማሰልጠኛ አካዳሚን በበላይነት የሚያስተዳድረው ሰላም የህፃናት መንደር ተጠባባቂ ስራ አስኪያጅ አቶ ሰለሞን ጫኔ እንደተናገሩት ማሰልጠኛ አካዳሚው በተቋም ውስጥ ከሚሰጡት የቴክኒክና ሙያ ትምህርት 11ኛው ዘርፍ ነው። አካዳሚው በትራንስፖርት ዘርፍ ያለውን ችግር እንደሚፈታ አቶ ሰለሞን ገልጸዋል። ይሄ አካዳሚ በዋነኝነት በትራንስፖርት ዘርፍ ውስጥ ያለውን ችግር ለመፍታት ከባለድርሻ አካላት ጋር በጋራ በመሆን የተከፈተ አካዳሚ ነው። እንደሚታወቀው ሀገራችን ውስጥ በተለይ ከባድ የትራፊክ አደጋ አለ። ለዚህ የትራፊክ አደጋ በዋነኝነት ከአሽከርካሪዎች ክህሎት ጋር የሚያያዝ ነው። ስለዚህ ይህንን የአሽከርካሪዎች ጋር ያለውን የክህሎት ክፍተት ለመድፈን እና በትራንስፖርት ዘርፉ ውስጥ ጥሩ አሽከርካሪዎች እንዲኖሩ ለማስቻል ነው ይሄ ተቋም የተከፈተው። ማሰልጠኛ አካዳሚውን የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ሲዳ፣ ቮልቮ እና ሰላም የህፃናት መንደር በጋራ ነው የከፈቱት። በሀገራችን ኢትዮጵያ ከጊዜ ወደ ጊዜ የትራፊክ አደጋ እየጨመረ የመጣ አደጋ ነው። ይህንንም አደጋ ከመከላከል አንጻር ሁሉም ባለድርሻ አካላት የበኩላቸው ሚና እየተጫወቱ ይገኛል። ነገር ግን የትራፊክ አደጋ በዋነኝነት ችግሩ እየተከሰተባቸው ካለባቸው መንገዶች መካከል የአሽከርካሪዎች ጋር ተያይዞ የሚነሳው የብቃት ማነስ ነው። በዛሬው ዕለት እንግዲህ ተመርቆ ስራ የሚጀምረው ምሳሌ የተሽከርካሪዎች ማሰልጠኛ ተቋም ይህንን ነገር ከመፍታት አንጻር ከፍተኛ የሆነ ሚና ይጫወታል የሚል ነገር አለ።